አለቅነትንና ስልጣናትን ገፎ በአደባባይ አዋርዷቸዋል። ዞር በልልኝና ምን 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 ዛሬ ብቻ ወይ አረሰን እኮ በቃ አልቆልና አለቀን በቃ አረ አልችልም ወጣ በኢየሱስ ሂድ በኢየሱስ። በቤተ ክርስቲያናችን ከብዙ ሰዎች ላይ አለቃ መናፍስቶች በየጊዜው እየጮሁና እየዛቱ ሲናገሩ እንሰማለን። አብሬ ነው ማቃጠል አብሬ አነድሃለሁ ሰውን መግደል አለብን ይሄማ ገላለሁ አልፈልግም ወኝ ገላታለሁ ገላታለሁ ልጅዋንም ዛንም በቃ ልንገለው ነውኛ ይገላታለሁ ወኔን ያለቃተም የሰፈሩ አለቃናት አለቃ ሳምንት አይቆያትም እገለዋለሁ። እጅግ ብዙ የከፋት እቅዶች እንዳላቸው በተደጋጋሚ ይናገራሉ። አሳብዳታለሁ ከሰው በታች ሆና እያለቀሰች እያዘነች ያለች እንድትኖር በቃ ጨርቋን አስጥዬ አሳብዳታለሁ። በቃ አውለው ንፋስ ላቀቁባት በህይወቷ እርትትታለች ከሰው ጋር እንዳትጠጋ እንድትገማ እንድትሸትና ሙሉ አሩን ያስቀባሁት ራቁትን አስርጨዋለሁ። በእግዚአብሔር ኃይል ሲያዙ እኔ ንጉስ ነኝ እኔ አንበሳ ነኝ ለማንም አልሸነፍም የሚል ንግግራቸው ሽንፈታቸውን ለመደበቅ የሚጠቀሙበት ቃል ነው። ምንድነኝ ነው ያልከው? ጀግና እኔ ነኛ አለቃው ነኛ እኔ ጀግና ወዳል ሞቲ ጀግና ነኝ መጀመሪያ ተሰገደልኝ እኔ ነኛ አለቃ ንጉሱ ንጉስ ነኛው ያከብሩኛሉ ይሰግዱልኛሉ። የሚገርመው ይሄን ሁሉ ከዛቱ በኋላ መጨረሻቸው ለክርስቶስ ስም መንበርከክ መሆኑን በተደጋጋሚ አይተናል። ለኢየሱስ ተንበርከክ 1 2 3 ዳኝ እንድትንበረከክ አዛለሁ። ጀግና ይንበረከካል እንዴ? አንተ ደሞ በጣም ትከብዳለህ በእናት። አሁን ለኢየሱስ ስገድ ተንበርከክ። ለአንተ ለበረከክ ወይኔ ወይኔ። የምትመለከቱት ይሄ ወጣት በውስጡ የሉሲፈር መንፈስ ተቆጣጥሮታል። አም ሉሲፈር መንፈሱ ወጣቱን ያዘበት ምክንያት ደግሞ ገና ከማህፀን ጀምሮ እግዚአብሔር ለራሱ የለየው ሰው እንደሆነ ስላወቀ ነው። በማህፀን ነው የተመረጠው። ለማገልገል ቢፈልግም ነገሩን ዘግቶ ይዞበታል። እሱን ለቀኩ ማለት ኢትዮጵያን ለቀኩ ማለት ነው ሲል ተደምጧል። እሱን ለቀኩ ማለት ኢትዮጵያን ለቀኩ ማለት ነው። ልጁም ወይ በሚገባ ላገልግል ካልሆነም ሌላ ስራ ለስራ በማለት በጾም ጸሎት እግዚአብሔርን በተደጋጋሚ ጠይቅ እንደነበር ይናገራል። ጾም ጸሎት ይያቃለው ማገልገል ካልቻልኩ ይሄ መሻት ከኔ እንዲጠፋ ማለት ነው። ውስጡ የነበረው መንፈስ ግን ይሄንን እንዳያደርግ ከልክሎታል። ከልጅነቱ ጀምሮ እንዳያገለግል ነው አድኜ ያስኩት። እግዚአብሔር የክርስቶስን ስም ከፍ ከፍ ያደረገበትን ይሄን ነጻ መውጣት ይከታተሉ። ምን አልክ አንተ? አይ አም ሉሲፈር። ዩ አር ሉሲፈር? ቢስ አይ አም ሉሲፈር። አይ አም ማይቲ። ዩ አር ማይቲ? ቢስ አይ አም ማይቲ። ልጁን መያዝ ፈልጋለሁ። አንተ ማይቲ ነህ? ቢስ አይ አም ማይቲ። ማን አንተ ትባላለህ? ዘ ኪንግ ኦፍ ኪንግ። ነው የመጣው የዛሬ 2 አመት ነበር እዛ አንተ ጋር እንዳይመጣ ዋሽውት ዛሬ ራሱ በቃ ብዙ ታገያለሁ አንተ ጋር እንዳይመጣ ብዙ ታግለ ነበር አዎ ዋሽቸው ከዛ የህይወት ፍሬን ካየ በኋላ እሱ ደሞ መጣ ስራ ይፍረስ ከእግዚአብሔር ዘንድ ነው ብሎ መጣ አይ ልጁ ምንድነው ማረግ የምትፈልገው ሌላ አላማ የለኝም እንዳያገለግል ብቻ ነው ኡፍ እኔ የክርስቶስ ተቃዋሚ ነኝ አንተ የክርስቶስ ተቃዋሚ ነህ ሌላ አላማ የለኝም በልጁ ላይ ልጁ ሌላ ነገር እንዲያረጋል ተፈጠረ። ስንት ጊዜ ተቀመጥክ እዚህ ሰው ላይ? እድሜን ሙሉ አንከራተትኩት። አንከራተትከው? አንከራተትኩት። ከልጅነቱ ጀምሮ እንዳያገለግል ነው አድኜ ያስኩት። አድኜ ያስኩት በማህፀን ነው የተመረጠው። በማህፀን ነው የተመረጠው በማህፀን። ሉሲፈር Yes, I am the king of kings. ዛሬ መጨረሻ መጣ ተዋርደሃል።
አሁን አዛለው ለክርስቶስ ተንበርከክ ተንበርከክ ትዛዝ ይህ ጉልበት ለኢየሱስ ነው የሚበረከከው አንድ ሰው ጮሆስቲ ኢየሱስ ይበልስቲ ኢየሱስ እሱ የጌቶች ጌታ ነው የነገስታት ንጉስ ነው ይሄ ክርስቶስ ተቃዋሚ መንፈስ ነው ይዋረዳል እሱ አንድ ሰው አይደለም እሱ ለቀኩ ማለት ኢትዮጵያ ለቀኩ ማለት ተነስ ቆይ እሱ ይሄ ውሸታም የውሸት አባት ነው ሳይወድ በግዱ ይለቃል አ አትለቀም እርግጠኛ ነህ አ አለቀው ከላይ ጸጉሩ እስከ ጥፍሩ ሰዓት አዘዝኩ ዳግም ወደዚህ ሰውነት ላትመለስ ትሄዳለ ዳይ ተቃጠል ፍጠን ፍጠን ተቃጠል ውስጥ ሁሉ ሰዓት ግባ ሰዓት አረኩ አንተ ውሸታም የውሸት አባት ነህ የተሸነፍከነ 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 ወይኔ የተሸነፍከነ አለቃነትን ሽር ያለው የጨለማውን አሰራር ሁሉ በኢየሱስ ደም አፍርሽ ያለው ደጋሚውን ካልመታው ነው ያለውጣ መጀመሪያ ደጋሚውን መታው እንዳልወጣ አርጎ ነው ያሰረኝ ደጋሚው የት ነው የተደገመው ድግምቱ ልቡ ላይ እና አምሮ ላይ አይኑ ላይ በጆሮ ውስጥ ነው የገባሁት መግቢያ ቀዳዳዬን ያረኩት ጆሮ ነው ከልቡ ላይ ከጆሮ ላይ ከአይምሮ ላይ አሁን የሰራህበትን ድግምት ሁሉ አፍርሻለሁ በደሙ ጉልበት አፍርሻለሁ ወደ ደጋሚው ለመሄድ ኤስ እኔ ማዝ ወደ ጥልቅ ነው ዋ ምን አይነት ሰው ነው ወይ አገኘኝ አገኘኝ ወደ ጥልቅ ነው ማዝ ዳግም ላትመለስ ከዚህ ሰውነት ላይ ወደ ጥልቅ በታላቅ ድምፅ ሶስት ጊዜ ጮና ወጣ ተውስጥ ድገም አሁን የመጠረሻ ሂድ ተውስጥ በኢየሱስ ኢየሱስ ስልጣ ጀምባ ስለነት ጌታ በእግሮቻችን ቆመን የነን ጌታ እናከብራለን ሰው ጮሆ ኢየሱስ ይበል ኬት ነው መጣው ከዚሁ ከአዲስ አበባ ነው መጣው ከአዲስ አበባ ጌታን ማገልገል ቃልም አለ ውስጥ አለ ለሌላ ነገር መኖር አልፈልግም ጌታን ለማገልገል ነው የምትፈልገው አዎ ማለት ወላ ሁሉ ይሄ ስሜት ጾም ጸሎት ይያቃለው ይሄ መሻት ከኔ እንዲጠፋ ማለት ነው ማገልገል ካልቻልኩ በዚህ ሁኔታ ከሆነ መቀጥለው ይሄን መሻት ቢያንስ አትሊስት ወሰደውና ለሥራ ቢያንስ ለኑር በየጾም ጸሎት ገብቼ ነበር የሆነ ጊዜ ላይ ማለት ነውና ራንተን በህልም ያየው ማለት ነውና እሺ ይሄ የክፍለ ሀገር ሚነቀነቀው ቧንቧ ላይ ራቁቴን ያጠመከኝ ነፃ የዴሊቨራንስ ጸሎት ነበር የምጸልይልኝና የሆኑ ሰዎች መጥተው እሱ ከጥልቁ ነው ይሉኛል አንተ ማለት ነው እና ሁለት አይነት ክርክር ነበር አይምሮዬ ውስጥ እሺ ባንድ በኩል የእግዚአብሔር አገልጋይ ነው የሚለኛል ባንድ በኩል ደግሞ እሱ ከጥልቁ ነው ይለኛልና ከልሜ ድምጽ እኔን አንድ ነገር አንድ መስማው ድምጽ እግዚአብሔር አገልጋይ ነው ሌላ ደግሞ አው ከጥልቁ ነው ይዘከረስ ከጥልቁ ነው ይለኛል ማለት ነው ከዛ ሰነቃ አላቀመን ያንተን ያኔ ማለት ነው እና ለመምጣት እኔ ብዙ ጊዜ ያው ክርስቶስን ላለማጣት ነው መጠነቀቀው ብዙ ጊዜ ብዙ ነገር ጌታን ስታገለግል ነበር አው አገለግል ነበርና እሺ
ዛሬ ኢየሱስ ደርሶልሃል እሺ የሳምኝኝ የመጣሁት አመኘኔ የመጣሁት ሚገርም አገልግሎትን ካየው በኋላ ይሄማ በፍጹም ጨለማው አሽቶኝ ነው እንጂ ከእግዚአብሔር ዘንድ ነው ብዬ ነው ዛሬ የመጣሁት ኢየሱስ ዛሬ ደረሰለት አሁን ነው የመጣሁት አሁን ከረፈደ ነው የመጣሁት አሁን ከረፈደ ነው የመጣሁት አዎ ልቀር ነበር ውጪ ድንኳን ከድንኳን ውጪ ነበር መተ ነበር እና ለጠራ ነበር ከዛ ከድንኳኑ ጀርባ ነበር የነበርኩት አዎ አሁን ከድንኳኑ ጀርባ ሆኖ ኢየሱስ ግን አገኘው አሜን አትሎ ውጪ አሁን ድንኳን ውስጥ ያላችሁ ኢየሱስ ያገኛችኋል ይደርስላችኋል ነጻ ወጣሃል ኢየሱስ ደርሶልኛል በል ኢየሱስ ደርሶልኛል አዎ go ahead